የዶሮ ስጋ ካላችሁ ለዛሬ ይሄንን ሞክሩት። ዶሮ አጥቤ አዘጋጅቻለሁኝ። ደረቅ አረገውና ከዛ ወደ ቃይ አርጌ ቅመም ነው የጨመርኩት። ብላክ ፔፐር፣ የተፈጨ ሽንኩርት፣ ቺሊ ፓውደር፣ ኮምፕሊት ሲዝኒንግ፣ ፓፕሪካ፣ ሁሉንም ነጭ ሽንኩርት፣ የተፈጨ ፍሬሽ ማድረግ ትችላላችሁ። ሁሉንም ነገር አድርጌ ከዛ ዮገርት አድርጌ ኦሊቭ ኦይል ከላይ አድርጌ እሽት አድርጌ ከዛ አስቀመጥኩት ለ2 ሰዓት። ሰዓት ስላልነበረኝ ነው እንጂ ኦቨርናይት ብታደርጉት ጥሩ ማሪኔት አድርጎ ቆንጆ ጣዕም ይዝላችኋል። ሚዲየም ሀይሌ አድርጌ እንትኔን ዘይቴን ጠበስኩት። ቅመሞቹ መለዋወጥ ትችላላችሁ። ሶይ ሶስ ብታደርጉበት ከለሩን እሱም ያሳምረዋል። ዮገርት ስላለ ግን የኔ እንደዛ ቆንጆ ሆኖ ይወጣል። ስለዚያ በምትፈልጉት በመጥበሻ ቅጠል፣ በፍሬሽ ዝንጅብልና ነጭ ሽንኩርት ብቻ ማድረግ ትችላላችሁ። ብላክ ፔፐርና ጨውን ብቻ ማድረግ ትችላላችሁ። ጨው አልጨመርኩም፣ በአጠቃላይ በሙሉ ቅመሞቹ ስላላቸው አልፈለግኩኝም። በኋላ ሶይ ሶስም ስለማድረግበት ብዙ እንዲበዛ ስላልፈለግኩ ነው ያላደረግኩት። እናንተ በምትመርጡት አድርጋችሁ ጣዕሙ በቅመማችሁ ልክ ነው እንግዲህ ጣፋጭነቱ የሚሆነው። በጣም ትወዱታላችሁ፣ ቆንጆ መልክ ይይዛል። ከዛ ሶስ ከላይ አፍስሼበታለሁኝ። ሶሱን ሶይ ሶስ፣ ትንሽ ማር፣ ዱቄት በጥብጬ ደግሞ ቴክ እንዲያደርግልኝ እሱን አድርጌበታለሁ። ነጭ ሽንኩርት በጣም በዛ አድርጌ ሶሱ ላይ አድርጌበታለሁ። ከላይ እንደዚያ አድርገው ሞይስት እንዲሆን ያደርጋል።